haidantako hadiyos kambatos sinkino tumma melaka hanwa ingalat hadanami akko tummamum hinka ulannem hadiyis macesem tantakam yabayu hinka ulannem hadiyis macesem tantakam iyayu hinkito tumma melaka anwa ingalat hadanami akko tummamum kabala kinukol amadawarumok yaw itari kurenate mashko umam ka itari kuroman man kak macesaka kinu isita kambes an bi amma hinkid bi amma he bi amma hinkido ked hinkido waga mikisude kinu kun kawash krom mom bi am bi om mota kasaw ta kam ayu wi monta class kinu win kawash krom mom amma tete war mo ba unat no mlacho bi yaw ba amarinya yeni takatayo che demo bizu abzanya cho yaw amarinya bicha no miyaqul lenso yalkutim iyetekalakalkut lawarachu biye no ini majemara dubai nebara hetkut dubai heje iyesarrot nebara ini lenen tarikem minegrachu itoche lnante no lamtfat hemtashbu itochem demo taftachu yemsaru itochem inditetenakeku no waga yaskafla zare minsaro neger betam no waga miyaskafla ini yanne dubai la yesarro sitet zare betam waga kafiyal zaber miskire no mlachu ini ze ager tekemche bizu waga kafiyal zaber no mlachu ini ዱባይ ሄድኩ ዱባይ ሄጄ እየሰራሁት ነበር ከዛ ሲቲዮ በጣም አቸጋሪ ነበረች ህንድ ነበረች ከዛ ደግሞ ያው እኔ የተወሰነ አይል ጊዜ ሰርቼ እንደምንም ሆኜ ቺዬ ኮንትራክተን ጨረስኩት ኮንትራክተን ጨርሼ በኋላ ልክ ኢትዮጵያ ሄዳለሁ ብዬ ያሰብኩት የሆነ ጣፍታ የምሰራ ጋደኛ ነበረች እዛብር መስገን እኔ የቲም ቦታ ላይ ጋደኛ አላጥም እዛብር መስክሬ ነው ምላችሁ የሶ ፍቅር አለኝ ራስን ለማካበስ ሳይሆን ሁነቱ ነው ምነግራችሁ ከዛ ጋደኛ ደወለችና እንደዚህ እንደዚህ ብዬ እኔ ኢትዮጵያ ለመሄድ በርግጥ አላሰብኩትም አልፈለኩትም አንደኛ ነገር ሴትዮ አቸጋሪ ስለሆነች ነው እንጂ ለማየድ አሰብኩት ምንም ነገር የመጣው ነገር አስተካክዬ ምናምን አይደለም ከዛ ለሷ ስነግራት እሷ ደግሞ ኢትዮጵያ መሄድ ካልፈለግሽ እኔ መጥቼ ልወስድሻለችኝ እሺ ብዬ እሷ የምትኖረው ዱባይ ነው ከዱባይ እኔ ነበርኩት ያኔ ፉጀራ ላይ ነበርኩት ፉጀራ ማታ ወሰደችኝ ከዛ ወሰደችና እንደ ሄደን ከዛ ዱባይ እንደደረሰን አጋጣሚም ሆኖ ፖሊስ አዘን እዛ ጋር ደሞ ታቃላችሁ በጣለየም አረብ ሀገር ሱድም እንደም ደሞ ዱባይ እኔ ዱባይም ስላየው ሱድን እንኳን ብዙም መላቅም ሴቶች አባያ ስለምለብሱ ይሄ ፖሊስ ነው ምንድነው ብላችሁም አታስቡም ማለት ነው እንዴ አጋጣሚ ሆነም ያ ቀን የወጣው ቀንም ታዝኩት ታይዤ እኔ ፖሊስ ጣባ ገበን አብራን ከኢካ ጋደኛዬ ጋር ጋደኛ ጣፍታ ብዙ ጊዜ ምሰራው ነበረችና በኔ ሰበብ ታዘች ሷል ከዛ እንደዚህ ያልኩት በቃ እኔ 10 ቀን ነው እንደዚህ 8 ቀን ነው እንደዚህ ታሰርኩት ሶዮ በኔ ስልክ ቁጥር የሴትዮዋ ቁጥር ነበር በሷ ያው ስልክ ነበር የነው ያው ፖሊስ ጣባ ስትገቡ ሁሉንም ነገር ራሳቸውን እነሱ ነው የሚወስዱት ከዛ ሴትዮዋ ጋር ተደወለ ሰውየውም ሴትዮዋም መጡ እኔ እጄላ ብር ነበር በራሷ ብር ትሂድ እንጂ እኔ ትኬት አልቆርጥም ማለት ሴትዮዋም ሰውየውም እነሱ ሲቆርጡ 300 ብር ነው የሚቆርጡ እኔ ግን 200 ብር ያኔ ቆርጬ ኢትዮጵያ ገባሁት ማለት ነው ከዛ ኢትዮጵያ ለራሱም አልቆየሁም ቶሎ በቃ ስደቴ ለምደሶ ይሆናልለ ሱስ አደርጋቸዋል ማለት ነው እኔ ደግሞ ትቼ ወደ ቤሩት ተጓዝኩት ማለት ወደ ቤሩት መጣው ቤሩት መጥቼ በኋላ እዚ ቤሩትስ በጣም ዋጋ ከፍያል እዛ ቤር ምስክሬ ነው ማለት ኢቶቼ ዛሬ የምንሰራው ነገር ዛሬ የምናነሳው እግር ሁነት በጣም ዋጋ ነው የሚያስከፍላችሁ ሁነት ነው ማለት እኔ ቤሩት መጥቼ ቤሩት የመጣው ሰውቼ ዱባይ ላይ ቤት አላቸው ከዛ እዚህ መጥቼ በሰዎቹ ጥሩ ናቸው እዛብየር መስከን እኔ ምንም ነገር የተቸገርኩት ነገር የለም ግን በጣም ዋጋ ከፍያለሁ ለምን ብትሉኝ እኔ ያኔ ጠፍቼ አሁን እኔ ሰዎቼ ዱባይ ላይ ቤት አላችሁ እዛ ሄዳሉ መጀመሪያ ጊዜ እዚህ ነበር ትምርት የሚማሩ የነበረው ልጆቹ ማለት ነው ግን ይሄ ሀገር ዶላሩም ኑሮም ሁሉም ነገር በተለየም ደግሞ ማብራት እየጠፈሰ ያቸግራቸው ሶዮ እዛ ዱባይ እና አሜሪካ ላይ ነው አብዛኛ ጊዜ የምሰራው የነበረው ከዛ እዛ እንት ብሎ ሶዮ አሳባ መጣ ሴትዮም እሻለች በቃ አጠቃላይ
እነሱ እዛ ዱባይ ላይ ልጆቹም ትምህርት እንደማር አደረጋ። ከዛ የኔንም ቪዛ ተሰራው። ቪዛ ሲሰራ ያኔ ያው ፖሊስ እጅ ስለታዝኩት የአይን አሻራ ነበረ። እውነት ነው የምላችሁ። ከዛ ሶዮ ሲያሰራ ቪዜን መግባት አችልም ተባልኩት። እንደገና ደግሞ እኔን እዚህ ኢቷ ቤት አስቀምጣ እኔን ጥላ ሄደች። እነሱ ቢዛ ስለመጣቸው ማለት ነው። ከዛ ደግሞ ድጋሚ ለአንድ ወር ነበረ ያኔ የመጀመሪያ ጊዜ ሄደችው። ሁለተኛ ጊዜ መጠችና በቃ ትምህርት ሊቀጥል ነበረ ልጆቿ። ከዛ ደግሞ አንቺ እንደ ልማዱም ሰውየ ደግሞ ዱባይ ለሆኖ ቪዛ ጀመረ። ቪዛ ሲጀመር ደግሞ የእነሱ መጣው የኔ መግባት አችልም ተባለ። ከዛ ሰውዮ ግን ተስፋ ሳይቆርጥ እየሞከረ ነበረ ማለት ነው። ምክንያቱም ልጆቹ በጣም ነው የሚወደው። እኔም ደግሞ ለልጆቹ በጣም ፍቅር አለኝ። ልጆቹን በጣም ነው የሚወደው። እግዚአብሔር ምስክሬ ነው የምላችሁ። ልጅ ከወደዳችሁ እዚህ ሀገር ሰው በጣም ነው የሚወዳቸው እናንተን ማለት ነው። ስለዚህ እኔም ልጆቹን ስለሚወድ መሰለኝ በቃ ሰውዮ ሁሌም ተስፋ ሳልቆርጥ እየሞከረ ነበረ ማለት ነው። ከዛ እኔን በቃ እንደገናም የኔ ምን ሆነ ለካ ያው የአይን አሻራ ካለ መግባት አችልም ተባልኩት። ሶስት ራይል መጀመሪያ ይቷ ቤት ተቀመጥኩት። እውነት ነው የምላችሁ። ሁለተኛ ወንድሟ ቤት አስቀመጠች። ወንድሟ ቤት ተቀምጨ ሶስት ወር እኔ ጋደኛ ታውቃለች፣ ደም ባልቅሼ ነው የተቀመጥኩት። እግዚአብሔር ምስክሬ ነው የምላችሁ ኢቶቼ። እኔ ምንድነው ያኔ የሰራው ስህተት ዛሬ እኔን ዋጋ እያስከፈለኝ ነው። ስለዚህ የምትጠፉ ለማጥፋት የምታስቡ ኢቶች ለእናንተ ትምህርት ይሆናል ብዬ ነው ይህንን የኔን ታሪክ የምነግራችሁ። እግዚአብሔርን ነው የምላችሁ። ጋደኛ ታውቃለች፣ ሁሉም የምትመክረው በሱ በጋደኛ ብርታት ነው ያለሁት። እውነት ለእሷ ነው የኔን ውስጤን ዝግፍ አድርጌ የምነግራት ጋደኛ ያለችኝ። እግዚአብሔር እውነት ጥሩ ጋደኛ በጎናችሁ ይኑር። እሷም አሁን ዱባይ ላይ ነው ያለችው። ያው በዚህ አጋጣሚ እውነት አመሰግናታለሁ። እግዚአብሔር ምስክሬ ነው የምላችሁ። የሆነ ነገር ሲሆን ሲከፋብኝ ወደ እሷ ሄጀ ስነግራት እሷ ደግሞ አይዞሽ፣ ምን ሆነሽ ነው፣ ነገ እንደ ዛሬ አይደለም ምናምን ብላ አለ አይደል ታወራለች። ያኔ በቃ እኔ ደግሞ ጠንካራ ሰው ሆናለሁ ማለት ነው። ከዛ ሶስት ወር ደሙን ባልቅሽ ተቀመጥኩት። ከዛ ክርስማስ ለተመልሰ መጠች። ክርስማስ ለተመልሰ መጠ በኋላ አንድ ወር አይል ተቀመጠች። እዚህ አንድ ወር ተቀምጣ እንደገና በቃ እኔም አልቀመጥም ሄዳሉ። ወይም እኔ ደግሞ ኢትዮጵያ ለመሄድ አልፈለግኩትም ሌላ ቦታ ይቀይራሉ ብዬ እኔም ተነሳሁት። ከዛ አጋጣሚ ልጆቹ ደግሞ እንደሚቀይር አውቆ አስቸገረ። ያው ሴትዮም ልጆቹ በቃ እንዲያዘኑ አወቀች እና አሁን ደግሞ የሰውዮ እናት ቤት ነው ያለሁት። እውነት ነው የምላችሁ ብዙ ዋጋ ከፍዬ ያለሁ ምክንያቱም ያን የሰራው ስህተት ማለት ነው። ስለዚህ ኢቶች ዛሬ የምትሰሩ ስህተት ዛሬ የምትጠፉ ኢቶች ጠፍታችሁም የምትሰሩ ኢቶች እባካችሁን ተጠንቀቁ። ለመጥፋት የምታስቡ ኢቶች ባታደርጉ ይመረጣል። እግዚአብሔር ነው የምላችሁ። ጠፍታችሁ እኔ አሁን ዱባይ መግባት አልችልም። እኔ ራሱ የሚያቅደላላ ነበረኝ። እስቲ ፓስፖርትን ስጪ ብያ ለእሷ እኔም ሞክሬ ነበረ። ከዛ ደግሞ ያ ደላላ እንደማልገባው ነገረኝ። ምክንያቱም የአይን አሻራ አለሽ፣ ይህ አይን አሻራ አይነሳም፣ በቃ አንቺ ዱባይ መግባት አችልም አልኩት ብሎኝ ስለነገረኝ እኔም በቃ ተስፋ ቆረጥኩት ማለት ነው ኢቶቼ። ይሄ የትም አገር ሆናችሁ ጠፍታችሁ የምትሰሩ እንደ አጋጣሚ ተይዛችሁ ብትሄዱ ያ አገር መግባት አይችሉም ማለት ነው። አያችሁ፣ እኔ አሁን ዱባይ መግባት አልችልም። ምክንያቱም ዱባይ እና ሱዶች በጣም ኃይለኞች ናቸው። የአይን አሻራ ካለ ኮምፒውተር ውስጥ መግባት አይችሉም። ስለዚህ እባካችሁን ኢቶች እንዳትጠፉ። ጠፍታችሁ ለመስራት የምታስቡ በእርግጥ ጠፍተን ስንሰራ ብር ትርፍ ይኖራል፣ ግን ችግሩም እንደዚህ ነው። እግዚአብሔርን ስትሄዱም በጣም ተቸግራችሁ ነው የምትሄዱ። አሁን መሰረት ዩቱብ ታውቃላችሁ አይደል እንዴ? እሷ አሁን ከዩቱብ የጠፈች ቆይታለች፣ ግን ጠፍተ እንደምትሰራው ነግረ ነበረች። አንድ ጊዜ የእሷን ታሪክ እያወረች ሰምቻለሁ። ግን ታሰረች፣ ምን ሆነችም አላወቀንም። ግን እስካሁን ዩቱብ ውስጥ አልገበችም። ታስራ ይሆናል ማለት ነው። ኢትዮጵያ ሄዳለሁ ብላኝ ነበረች። ስለዚህ የትም ሀገር ሆናችሁ ጠፍታችሁ ሰርታችሁ ራሱ
ወደ ፖሊስ ጣባ ስትሄዱ በጣም ችግር አለ ለመጥፋት እንደም ባታስቡ እግዚአብሔር ምስክሬ እኔ ያኔ ጋደኛዬ ናት አሳብን አመጣችሁ እንጂ እኔ ለመጥፋት አስቤ አይደለም መጣፈውት እኔ ኢትዮጵያ ሄጄ ተመልሼ ሌላ አገር እመጣለሁ ብዬ አስቤ ነበር አጋጣሚ ሆኖ ጣፈውት ያ ቀንም ታስኩት ታይዤ ኢትዮጵያ ገባሁት አሁን እኔ ዱባይ ሄዳለሁ ብዬ በጭራሽ መግባት አልችልም የአይነ ሻራ አለኝ ሰውየው እንደም ተስፋ ሳይቆርጥ ሶስት አራት ተሞክሯል መጨረሻ እኔ ሞክሬ በኋላ ከዛ ደላላው ቆርጡን ነገረኝ ለኔ ማለት ነው አንቺ ምንም ብታደርጉ ብርክ ትከስራላችሁ እንጂ ምንም ሰውየው ራሱ ምንም ቢያረግ መግባት አይችልም ምክንያቱም ኮምፒውተር ላይ የአይነ ሻራ ተቀምጧል ስለዚህ ማን አንስቼ ሊሞክር ብዬም ሲሞክር እምቢ አለኝ ስለዚህ አርፈሽ ተቀመጭ ያለ እዛብየር ነው ማለት ኢቶቼ እባካችሁ ራሳችሁን ተጠንቀቁ እኔ የኔን ታሪክ የነገርኩት ሁነት እኔ በጣም አሁን ሰሞኑ ትላንት በጣም ተናድጄ ውያለሁ እንግዲህ ታቃላችሁ ብዙ ነገር አለ የተለመደ ቤት ይሻላል ያልተለመደ ቤት ከመትቀመጡ የተለመደ ቤት ሁነት እየተጫወተ ሴትዮሽ እየጫዋሽ ቢሰሪ ራሶ ምንም አይመስልም ምክንያቱም የለመሽ ሰዎች ናቸው ማለት ነው እና እኔ ብዙ ዋጋ ይከፈልኩት ያኔ ሰራው ስህተት ነው ስለዚህ ኢቶቼ ጠፍታችሁ እንዳሰሩት ለመጥፋት አጣሱ ጠፍታችሁም ራሳችሁን ተጠንቀቁ አንዴ ከታዛችሁ ተመልሳችሁ ያ ዱባይ መግባት አትችሉም በተለይም የትኛውም ሀገር ጠፍታችሁ የምትሰሩ ኢቶቼ ራሳችሁን ተጠንቀቁ ይሄን ልነግራችሁ ብዬ ነው የመጣሁት እኔ ያው የኔ ተከታዮች ግማሾቹ ያው እዚህ አረብ ሀገር የፈረውት ጋደኞች ስላሉኝ ለነሱ ይያልኩት ነው እኔ ትንሽ በአማርኛ እየቀላቀልኩት የሚያወራው የኔ ውዶቼ ለኔ ያው ሰብስክራይብ ማድረግ እንዳትረሱ መልካም ጊዜ